በጣም ብዙ ቻሌንጅ እኛም ራሱ የሚጥሉን በጣም ብዙ ቻሌንጆች ነበሩ። በጣም የማይታመን ማለት ነው። አስበ ለሰከንድ ማስበ ነው የማናውቀው፣ ግን ሰምሃው የተሸከምነው ቪዥን እና ራዕይ ከቻሌንጁ ስለሚበልጥ አሻግሮናል። ሰምሃው ከዛ በላይ ስላየን ማለት ነው። ዩኒቨርሲቲ እንደጨረስኩኝ ለአፓረንትሺፕ ወደ ቱርክ መሄድ ነበረብኝ። ስለዚህ በአንድ የትምህርት ቤት የኤክስቼንጅ ፕሮግራም ወደ ቱርክ ሄድኩኝ ለስድስት ወር። አንድ የኮፊ ፕሮሰሲንግ መሽነሪ ሰፕላይ ለሚያደርግ ካምፓኒ ወደ ስድስት ወር አካባቢ ለኢስት አፍሪካ ሬፕሬዘንታቲቭ ሆኜ እዛው ቱርክ ቤዝ አድርጌ ነበረ የምሰራው እና ስለዛ ለዚህ ለቡናው ዓለም በጣም ኤክስፖዝድ ሆንኩኝ እና በጣም ብዙ የቡና ገበሬዎች፣ ፕሮሰስ የሚያደርጉ ኤክስፖርተሮች ትልልቅ የቡና ኤግዚቢሽኖች ላይ ያው ፓርቲስፔት አደረግኩኝ ማለት ነው። እድሜ ወደ 22 አካባቢ ነበረ ኢንተርንሺፑን ስሰራ። እንደ አጋጣሚ ወደ ኢትዮጵያ ተመልሼ ይህንን ካምፓኒ ሪፕሬዘንት ማድረግ ነበረብኝ። ከዛ በኋላ የፎሬን ከረንሲ ሾርቴጁ መጣና ይህንን ካምፓኒ ሪፕሬዘንት ማድረግ በምችልበት ሁኔታ ሪፕሬዘንት አላረኩ። ግን ያው ሰርቲፋይድ ሮስተር ነበርኩኝ፣ አውቀዋለሁ ቢዝነሱን፣ ብዙ ሰዎች አውቃለሁ፣ ብዙ ገበሬዎች ታዋቂ ነበረ እና የማሽኑ ሽያጭ ሊሆን አልቻለም። ስለዚህ ደን አሸፍት ወደ ይሄንን ቢዝነስ ማጥናት ጀመርኩኝ ማለት ነው። እና ብዙ ገንዘብ አልነበረ እና ቡና መጀመር ቀላል ስራ አይደለም። በተለይ ፕሮፌሽናሊ በደንብ ሰርቲፋይድ በሆኑ መሽነሪዎች ትልልቅ የፉድ ፕሮሰሲንግ ስለሆነ በጣም ከባድ ነበረ። ከማውቀው እውቀት ጋር የሚመጥን ስራ መስራት ጀምር ስለነበረ ማለት ነው። ከሁሉም በላይ ቤት ክራይ በጣም ኤክስፐንሲቭ ነበረ። ስለዚህ እሱን የምናመልጥበትን መንገድ እንፈልግ ነበረ እና የትኛውን ሴክተር ነው ፖሊሲው ሴክተር ፌቨር የሚያደርገው፣ እንዴት መጀመር ነው በሎው ኮስት መጀመር የምችለው ብዬ ሳስብ የነበረው አማራጭ የመንግስት ጥቃቅንና አነስተኛ ወይም ስሞል ስኬል ኢንተርፕራይዝ ነበረ እና እስካ ስፔሻሊቲ ኮፊ አሶሲሽን ሰርቲፋይድ ያደረገን ሁሉንም ኤክስፒሪየንስ ይዘን የመጣ ነው። ፕሮፖዛላችን በጣም ግልጽ ነበረ እና 240 ካሬ ጠይቀን 7 ወር ምናምን ካመላለሱን በኋላ 24 ካሬ ነው የሰጡ እና 24 ካሬም እሺ ብለን ተቀበልን። ምክንያቱም የሆነ ቦታ መጀመር ነበረብን እና 7 ወር ያለምንም ስለተመላለሰን 24 ካሬ ተቀበልን። ከዛ እንደ አጋጣሚ 24 ካሬውን የሚሰጡን ፎቅ ላይ ነው። ከዛ ይህንን ማሽነሪ ይዘን ያው በአዲስ ካፒታል በኩል ይህንን ማሽነሪ ይዘን ልንገባ ስንል ይሄ ትልቅ ማሽነሪ ነው፣ ፎቅ ላይ መውጣት አይችልም ተባለ። እንደገና እሱ ተዘጋ ለስድስት ወር። ከዛ በኋላ ይህንን ቆርቆሮ ሰጡን። ይሄ 60 ካሬ ነበረ። በግምት ወደ 1 ዓመት 2 ዓመት አካባቢ ዝግ ነበረ። እዚህ የሰፈሩ አሮ ነው ልጆች ሀንጋውት የሚያደርጉበት ሰብረው ገብተው የሚያድሩበት ምናምን አይነት ቦታ ነበረ። ስለዚህ ያው ሪኖቬት ማድረግ ነበረብን ይህንን እና ማሽነሪው ታሽጎ በመጣበት ቦታ ነበረ መስራት የጀመረው ማለት ነው። እና ሊትራሊ ለፈርኒቸር ለሌላ ነገር ብዙ ነገር አላወጣንም። ስለዚህ የምንወደው አይነት ቦታ እንዲሆን ስለፈለግን ብቻ ማለት ወደ ነው እንድንመጣ ስለፈለግን፣ ከሁሉም በላይ ደግሞ ምግብ ስለምናመርትበት ንጹህ እንዲሆን ፈለግን እና ያው በዚህ መልኩ ነው አንድ በአንድ እያየን ዲዛይን ያደረግ ነው ከቦታ አንጻር ማለት ነው። ግን ሆል ፕሮጀክቱን ስንሰራ በጣም የብዙ ሰው እርዳታ አለበት እና የጓደኞቻችንን ጉልበት በዝብዘናል በዚህ አቅጣጫ ማለት ነው። አሁን ምንም ነገር ሳይኖረን ዌብሳይት ነበረን፣ ሞካፕ ዲዛይን ነበረን የፕሮጀክቱ። ዊ ሃቭ አ ፕሮጀክት ፕሮፖዛል፣ ቤታችን ምን እንደሚመስል ሰምሃው ኢንቴሪየር ዲዛይኑን ጓደኞቻችን ሰርተውልን ነበረ። ቀለም ስንቀባ እነዚህን ነገሮች ስንሰቀል ስናስቀምጥ በጣም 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 ብዙ ሰው ሰፖርት አድርጎ ነው። ኦንሊ ቲንግ ዊ ሃቭ ያን ጊዜ የነበረን በቃ የሰዎች ናቸው፣ ጓደኞቻችን ናቸው። እና አሁንም እዚህ ቤት ውስጥ ያሉት መጽሐፍቶች ምናምን ሁሉም ነገር ኮሌክት የተደረገው አንዳንድ ነገሮች ኮሌክት የተደረጉት በሰዎች ነው። እና ዌብሳይት፣ ፌስቡክ አሁንም ካምፔን የሚያደርጉ ልጆች ስቲል በነፃ ነው ሰርቭ የሚያደርጉን ማለት ነው። ቡና ሮስት አድርገን ፓክ አድርገን ዲስትሪቢዩት ለማድረግ ነበር ለሱፐር ማርኬቶች፣ ለካፌዎች። እና የመጀመሪያው ሀሳባችን አልተሳካም። ለምን? ያሉት ሱፐር ማርኬቶች ቡና የሚገዙት በክሬዲት እና በኮንሳይመንት ነው፣ ወይም በረዥም ጊዜ በሚከፈል ብድር እና ወይም ደግሞ ሲሸጥ በሚከፈል ነው። እና እኛ ደግሞ እንደ ጀማሪ ቢዝነስ
በሶስት መግባት አንችልም ለምን በሶስት ወር ዛሬ ሰተን ከሶስት ወር በኋላ ሂሳብ መቀበል አንችልም ስለዛ ያው ወደዚህ ወደ ኮፊ ሾፕ እንትኑ ሺፍት አረግን በተመሳሳይ ሁኔታ ግን የሚገዙ ካፌዎች አሉ በሱፐርማርኬት ደረጃ ገና ማከፋፈል አልጀመርንም አሁን ስናየው የቢዝነሱን ሁኔታ ሞር ያደላን የመጣ ነው ወደ ካፌው አሁን እዚህ ቦታ ላይ ዛሬ በደምሮ አመና ሰርቭ ምናደርገው በጣም ትንሽ ነገር ነው ሻይ ማኪያቶና ቡና ብቻ ነው እና የታሸገ ቡና መጥቶ የሚገዙን ሰዎች አሉና በደምር በግምት ከ250 እስከ 300 ባለው ሬንጅ ውስጥ በቀን ሰዎች እዚህ የመጡ ይጠቀማሉ እንደምታዩት በጣም ገባ ያለ ቦታ ነው ኢትስ ኖት ኢን ዘ ሴንተር ያም ሆኖ ግን ይሄንን ሁሉ ሰው ወደኛ ፑል ማድረግ ይችላል ግን ስቲል ዋናው ምርታችን ቡና አሽገን ማከፋፈል ነው ስለዚህ ያንን አቅም በሱፐርማርኬት ደረጃ በካፌዎች ደረጃ ሙሉ በሙሉ አውጥተን መሸጥ እስክንችል ድረስ ማለት ማርኬቱ በሚፈልገው ክሬዲት ከሆነ በክሬዲት መሸጥ እስክንችል ድረስ ይሄንን ነው ማድረግ የምንፈልገውና በቅርብም ወደ መካኒሳ አካባቢ ብራንች ኮፊ ሾፕ ለመክፈት አስበናል ማለት ነውና ዋናው አላማችን ከቡና ላይ ትልቅ ገንዘብ ማግኘት ብቻ አይደለም አሁንኛ ያምስ ብር ቡና ነው የምንሸጠው ኢንተርኔት በነጻ ፕሮቫይድ እናረጋለን በጣም የሚያመር አምቢያንስ ክሬት አድርገናል ቦታ ክሬት አድርገናል we have a bookshelf አለ ሰዎች ከአንድ ሰዓት ከሁለት ሰዓት በላይ ይቀመጣሉ of course ሰዎች እንደ ቤታቸው ሶስት ቡና ምናምን ይጠጣሉ አንድ ይቁጭ ብለው ሶስት ምናምን ይጠጣሉና we love that ምንድነው የሆነው ያ ቡና ሊጠጡ ልጆች መጡ ከዛ they love the space እንዳጋጣሚ ሙዚቀኞች ናቸው ተማሪዎች የዚህ ጃዝ ስኩል ተማሪዎች ናቸው እነሱም ፐርፎርም የሚያረጉበት ቦታ ይፈልጉ ነበር ስለዚህ ለምን ጃዝ ናይት አናዘጋጅም ማለት አይ ሰድ ይስ ስለዚህ በወር ሁለት ቀን እየመጡ ሙዚቃ ይጮታሉ አሁን ነገሩ ትንሽ አደገና እንደገና ጃዝ እና ግጥም የሚያቀርቡ ሰዎች አሉ ማለት ነው ጅማቴን በጣሱ ካፌ ላይ ሲቀመጥ እቴ ሳልል በፊት ቢዬ እንደማመት የሆነ የደስታ መልእክት ነው እንዲተላለፍ የምንፈልገው ደስ የሚል የሚያነጽ የሚያነቃቃ የሚጠቅም ነገር እንዲሆን ነው የምንፈልገውና እና ለዛ ሰው ሲገባ ሁሉንም ነገር ራሱ አይቶ ሳይጨርስ ደስ ይላል ይላል ስለዚህኛ ራሱ ያኔ ደስ ይለናል ምክንያቱም እሱ ስለሆነ ማለት አይ ሚን ዳትስ ዘ ኮር የቢዝነሳችን ኮር ነገሩ እሱ ስለሆነ በቃ ደስ ይላል ሰው ገብቶ እንትኑ መንፈሱን ኢነርጂውን ለክ ሲያገኘው በቃ ደስ ይለናል ጨረሰን ማለት መመለስም ይችላል ሰው እና ገና ይሄ ፕሮጀክት እንደገና አድጎ ምናምን እኛ ሊያስደስተን ምናምን አይደለም እንጠብቀው እና እሱ በቃ ሁሉ ጊዜ ያስቀጥረና አንድ ሰዓት ነው ምንከፍተው ሁለት ሰዓት ነው ምንዘጋው እንደዚህ አይነት ኮሚትመንት ኖሮን እኛ ያቀመን እንደ ሰው ራሱ ሌላ ነገር ላይ ማለት ሶስት ነገር ኢትዮጵያ ውስጥ ቢዝነስ ለመስራት ያስፈልጋል ከተባለ እኛ የሄድንበት መንገድ የመጀመሪያው የልብ እርግጠኝነት ሰውየው መስራት የሚፈልገው ነገር ላይ በጣም እርግጠኛ መሆን አለበት ከዛ በኋላ ኮሚትመንት ወይም መሰጠት አለበት ለሚሰራው ነገር ላመነበት ነገር መሰጠት አለበት ሶስተኛ ከሰዎች ጋር ያለው ግንኙነት ወይም ኮሙኒኬሽን ማለት ነው እና ኢትዮጵያ ውስጥ ሌላ ማገርም ይመስለኛል ቢዝነስ ቀላል አይደለም ግን እንትኑ የቢዝነሱ ባለቤት ወይም ባለራዩ ከዚህ ከቻሌንጁ መብለጥ አለበት ሳምሃው አዎ በጣም ብዙ ቻሌንጅ እኛም ራሱ የሚጥሉን በጣም ብዙ ቻሌንጆች ነበሩ በጣም ማይታመን ማለት ነው አስበ ለሰከንድ ማስበ ነው ማናቀው ግን ሳምሃው የተሸከምነው ቪዥን እና ራዕይ ከቻሌንጁ ስለሚበልጥ አሻግሮናል ሳምሃው ከዛ በላይ ስለአየን ማለት ነው ወደ 18 ሀገር አይቻለሁ አካባቢ እዚህ ስመጣ ግን በጣም ደስ ይለኛል እና ደግሞ በጣም ፖሲብል ነው በጣም ብዙ ማይሰራ አልተሰራ ነገር አለ ኢትዮጵያ ውስጥ ማ ቡናን ጀምሮ ማለት በጣም ብዙ ማለት ነውና አንዳንዴ ሰው ኢትዮጵያ ውስጥ ቢዝነስ ምናምን ሲያስብ በጣም ኤክሳይትድ ይሆናል ለምን ብዙ ነገር አልተሰራ
እና ያ የሚያስበው ሰው ያ የታየው ሰው is the right person እሱ ነገር ለማድረግ ማለት ነውና it's a very young አገር ነውና I don't know 110 million ወይ 100 million ህዝብ ያለበት አገር ነውና በራሱ እሱ ብቻ is an opportunity እንኳን የዛ አገር ዜጋ ሆነ ቀርቶ ማለት ነው ያ አሪፍ አገር ነው አሁን በተለይ አሪፍ ምን ማለት በቃ ኢነርጂው ማለት ነው በቃ political stability ሁሉ ነገር አሪፍ ነው አሪፍም ባይሆን ሳው ቢዝነስ መስራት አለበት ማለት በቃ ከዛ ከራስ ስለሚጀምር ማለት ነው environment ምናም ሁኔታ ማይቶ ሳይሆን it starts from within ስለዚህ ያ እንደዛ ነው የሚሰማኝ